ለእስራኤል ልጆች እንዲህ ብለ ነገራቸው የተቀደሰ ጉባኤ ብላችሁ የምታውጇቸው በአላቶቼ በአላቶቼ የእግዚአብሔር በአላት እነዚህ ናቸው ቶታል ስንት ናቸው አመታዊ በዓላቶች ሰባት ናቸው እነዚህ ሰባት በዓሎች የመጀመሪያው ፋሲካ ነው የእግዚአብሔር ፋሲካ የእግዚአብሔር ፋሲካ አለ የኢትዮጵያ ህዝብ ፋሲካ ስላለ ማለት ነው ፈረንጅም ፋሲካ አለ የፈረንጆቹ ደግሞ ይገርማቸዋሉ የፈረንጆች ፋሲካ ከነሱ ኢስተር ነው የሚባለው እንደ ኢስተር ና ፋሲካ ምን እንደሚያገናኙ ኢስተርና ኤጌታትን ሳይ ምን ስተር አይታወቅም ሀፒ ኢስተር ነው እና ሀፒ ኢስተር ተባለበት ምክንያት በአሉ የሚከበርበት እነሱ ፋሲካ ትንሳይ ብሎ የሚያከብሩበት ነጮቹ ወቅትና በዛው ጊዜ ላይ ደግሞ ጌታም ከመወለዱ በፊት በከለዳውያን አገር በምስራቁ አገር ላይ ትመለክ የነበረች አማልክታለች ኤሽታር ምትባል አስቴር እንደማለት ነው አስቴር ባይዘወ የአይሁዳዊ ስያሜው አይደለም ሀዳሳ ነው እሷ ሀዳሳ ነው የኪዳን ስሟ የእስራኤላዊነት ስሟ ግን ንጉሱ ስለወደዳት በአገሩ አምላክ ስም ነው የጠሯት ኢስተር ምትባል ወይም ኤሽታር ምትባል ወይም በእኛ ምትባል አስቴር ማለት ኮከብ ማለት እና ከሴት አማልክቶች አንዷ አስቴር ኢስተር ኢሽታር እና ያቺ የምትመለክበት ጊዜና እዚህ ትንሣኤ የሚሉት ቀን አንድ ላይ ሲሆን በዛ የጣው አምልኮ ቀን ስለሆነ ትንሳኤውን ያደረጉት ነጮቹ ስለዚህ ያኛው ኢስተር እና ይሄኛው ትንሳኤ አንድ ላይ ሆኖ ሀፒ ስተር እንግዲህ ክርስቲያን በአል ሆኖ ሃፒ ስተር ሀፒ ስተር የወሊድ ፈርቲሊቲ ጋደስ ነች ምንድን ው የወሊድ አማልክት ነች ነጮቹ ሀፒ ስተር ብለው ካርድ ሲቀያየሩ የሚገርማችሁ የኢየሱስ ትንሳኤ ብለው ነው የሚታሰበው ግን ሀፒ ኢስተር ይሉና ከዛ በኋላ ጥንቸል የጥንቸልና እንቁላል የእንቁላል ስል ያላቸው ፖስት ካርዶች ነው የሚቀያየሩት እስቲ አስቡት ምን ያህል ባቢሎን ድብልቅልቅልቅ እንዳል የጌታ ትንሣኤ ወይም ፋሲካ ወዘ ተብለው ሰው አከበረ ሲጀመር ፋሲካ እና ትንሣኤ ፋሲካ ሞቱ ነው አደለ ፋሲካ ምኑ ነው ሞቱ ነው እኛ ሀገር ላይ ፋሲካ ባሉ ምኑ ነው ትንሣኤ ቀን ዛሬ ፋሲካ ነው ይልሃል ፋሲካ ግን በጉ ምን የሆነበት በጉ እንደው መአት ነገር መስቅልቅልቅል ያለቆ ነው ሃይማኖት ይደበላልቀዋል አልኩ ፋሲካ መቼ ነው ይልሃል ቀን ግን ፋሲካ በጉ የታረደበትና ሞት ከነርሱ ያለፈበት ነው ትንሳ የሌላ ጉዳይ ነው በጉ ከሙታን የተነሳበት ነው በፋሲካ እና መሀል ቢያንስ የሶስት ቀናት ልዩነት መኖር ነበረበት ግን ሰው ያው ትንሳዩን ፋሲካ ይለዋል ይደበላልቀዋል ይሄ እኛ አገሩ ነው የነጮቹም እንደዛ ሃፒ ስተር ከዛ ጥንቸልና የእንቁላል ስዕል ያለው ፖስት ካርድ ይለዋወጣሉ ምንድም ያገናኙ ኢየሱስ ክርስቶስ ለኃጢአታችን ሞቶ ለጽድቃችን ተነሳ እዚህ ጋር ደግሞ ሰው ሃፒ ብሎ እንቁላልና ጥንቸል ስዕል ነው የሚቀያየረው ምናልባት እንደዛ ይነት ፖስት ካርድ ካርድ መለዋወጥም ቀረ እንጂ ድሮ ሃፒ ስተር ክሪስማስም ጊዜ ካርድ አይነት ነውና ሲመጡ አስተውሏቸው ይህ ነገር ከባይብል ጋር ከምን ጋር ነው የሚሄደው ከኢየሱስ ትንሣኤ ጋር ከልደት ጋር ምኑ ነው የሚሄደው ይሄ ነገር ብዙ እንዲህ ያላችሁ ማሰብ ትችላላችሁ የገናለት ካርድ ሲሰጣጡ ሶስት ሰባ ሰገል መሆናቸው ነው አንዱን ደግሞ ጥቁር ያደረጉታል ኢትዮጵያዊ ለማድረግ ከኢትዮጵያ ሄደው ለማለት መጽሐፉ ሰዎቹ ከምስራቅ አገር መጡ ነው የሚሉ ከእስራኤል በስተ ምስራቅ ያለው ምድር እንግዲህ ኢትዮጵያ በስተ ደቡብ ነው ያለችው እና እንደዚህ እንደዚህ ነገሮች ኬት መጣ ብለን መጠየቅ መንፈሳዊ ሰው ሁሉን ነገር ይመረምራል እሱ ራሱ ግን በማንም አይመረመርም እሱ ግን ሁሉን ነገር ይመረምራል መንፈሳዊ ሰዎች ከሆነ እንደዛ እናደርጋለን ዝም ብለን አንቀበልም እና ሀፒ ስተር ስተር ሽታር ጣዖት ነች ሴት አምላክ ነች ፈርቲሊቲ ጋደስ ነች እና እሷ የምትመለክበት ቀን ላይ ነው ምዕራቦቹ የትንሣኤ ቀን ያደረጉት እና ልክ በዛን ቀን ላይ ክርስቲያኑ ሀፒ ስተር ዛት ፔሽታር ከለዳውያን የተጠቀሙበት ቃል ማለት ነው እዚ ጋር ክርስትና ነው እዛ ጋር የከለዳውያን የከዋክብት ኮከብ ትባል ጣወት ሴት አምላክ ነች አምጠቶ ይደበላል ቁባል እዚ ጋር ነው እዚጋ ጥንቸልና እንቁላል ፖስት ካርድ ሰጥቶ እንቁላል የፈርቲሊቲ ምልክት ነው ልጅ ይሰጣሉ ተብሎ የሚታሰቡ አማልክት የነሱ ምሳሌ ነው እንቁላል እና እንደዚህ አድርገው ይሰጣሉ ሰው ይቀባበላል ክርስቲያኑ የሚለው ሀፒ የገና ቀንም ትዝላችኋል ደግሞ ምንድን የገና አባት የሚባለው ሰውዬ ሳንታ ክሎስ ሳንታ ክሎስ የላቲን ቃል ነው ሴንት ኒኮላስ ማለት ነው ቅዱስ ኒኮላስ ማለት ነው ከምዕራባውያን ቅዱሳን አንዱ ማለት ነው ለህፃናት በተኙበት ስጦታ ሰጥቶ ይጠፋል ይሰወራል እያስቀመጠላቸው ይሄዳል ተብሎ ለህፃናት የሚተረክ አንድ ቅዱስ ነው ሴንት ኒኮላስ ኦር ሳንታ ክሎስ እኛ እንግዲህ ሳንታ ክሎስ ወይም ሴንት ኒኮላስ ወይም ቅዱስ ኒኮላስ የሚባለው ሰው እንዴት ከእሱ ጋር ምን እንዳገናኘን አናቅም በተለይ ኢትዮጵያውያን ገብቷቸዋል ቅዱስ ተክል ሃይማኖትን ትተን ቅዱስ ገብረ መንፈስ ቅዱስን ትተን ከተቀበልንም አገር በቀል ጻድቃንን ነው መቀበል ያለብን እና ተው ናቸው እኛ ጴንጤዎቹ ተው ናቸው ተው ናቸውና ሴንት ኒኮላስን ግን ተቀበል ነው ፓስተሮቻችን የእሱን ኮትና ኮፍ አድርገው በገና ቀን በቴሌቪዥን አሁን ገና ይመጣል ታያላችሁ ማትገምቷቸው ፓስተሮቻችን ቀይ ኮት ቀይ ሱሪ ቀይ ኮፍያ አድርገው በቴሌቪዥን መስኮት ገናን ያስከብሩናል እና ይሄ ከለርኬት መጣ ሴንት ኒኮላውስ ሴንት ኒኮላውስ ማን ከክርስትና ጋር ምንግነት አለው ልጁን የሰጠው እግዚአብሔር እያለ ለጻናት አሻንጉሊት ነው ከረሜል ላይ ይሰጣል የተባለ ጻድቅ እኔ ምን ያደርግልኛል እንደዚህ እንደዚህ ለመጠየቅ ይገባናል ይሄን እንማማረው ለምንድን ነው ሐዋርያት ካስተማሩንና ክርስቶስ ከነገረን ትምህርት ውጭ በሌላው ጊዜና ሰው በሚያመጣቸው ነገሮች የመያዝ የመገዛት ባሪያ የመሆን ግዴታ የለብንም ከነዚህ ነገሮች ነፃ ሆኖ የመኖር መብታችን ደግሞ ምን የሆነ ነው የተጠበቀ ነው በእነዚህ ነገሮች ልንታሰርና ልንጨናነቅ አይገባንም ኢየሱስ ተወለደ የተባለበት ቀን መጽሐፍ ቅዱስ ውስጥ የለውም እንደውም ታሪክ ሲነግር በአል የሚባለው ጣዖት ወይንም አስታሮት ልጇን የወለደችበት ወይንም የሰማይ ንግስት የጠረፏ ንግስት የሚላት ቴ እሷ ልጅ ወለድኩበት የምትለው ሰሚራሚስ የእሷ ልጇ የሚወለድበት የልደትን ቀን ነው የኢየሱስ ልደት ብለው የወሰኑልን ነው ጳውሎስ ያላከበረውን እኔ ያለማክበር መብታለኝ ጴጥሮስ ያላከበረውን እነ ጢሞቴዎስ ያልተያዙበትን ሀዋርያትና አብሯቸው የነበሩ ቅዱሳን መከራ ያልበሉበትን ነገር እህቶቻችንን እነ ማርያም መግደላዊት እነ ማርታ ደፋቀን ያለ ያሉበት ነገር ላይ ብዙም መጨናነቅ አስፈላጊ አይደለም ር ፍሪ እና ከእንደዚ አይነት ህይወት ውጭ ሆነን መኖር መብት ለማለት ነው የትምህርቱ አጀንዳ ብለን ወዴት ነው የምንመለሰው ክርስቲያን ወዴት ነው የሚመለሰው መንፈሳዊ ነገር በመንፈሳዊ ነገር ወይም ከመንፈሳዊ ነገር ጋር ነው የምናስተያየው ማለት በእግዚአብሔር ቃል ነው ጀጅ የምናደረገው እና እንደዚህ ነገሮች ለማጥናት ስንፈልግ ወደ ቃሉ እንመለሳለን ቃል ውስጥ ገብተን እየገለጥን ስናገላብጥ ስለ በዓላት የተጻፈ ነገር እናገኛለን የተጻፈው ነገር ግን ከምናስበውና እያየነው ካለው ነው ነገር ጋር በጭራሽ አብሮ ሊሄድ የማይችል ሆኖ ታገኙታላችሁ እኔም የምፈልገው ካቶሊክም ኦርቶዶክስም የሰጡኝን አይደል እስቲ አንተ ስለ በአል ምንትላለ እዚህ ቤት ውስጥ የሚጠቅመን ሚሊዮን ሰዎች ያወሩት ሳይሆን አንድ እግዚአብሔር የሚያወራው ነገር ነው ብዙ ሰዎች የተስማሙበት ሳይሆን እውነት ሚዛኑ ከፍተኛ ነው ሚሊዮን የሆኑ ሰዎች የተስማሙበት ነገር በሙሉ በአንድ የመጽሐፍ ቅዱስ ጥቅስ ይፈርሳል ሃምሳ ሚሊዮን ሰው ማርያም ታማልዳለች ሲል መጽሐፍ ቅዱሱ የሚማልደው ክርስቶስ ነው ሲል ወደቀ ማለት ምክንያቱም የአምላክ ቃል የአምላክ ድምፅ ከመላው የዓለም ህዝብ ይበልጣል ድምፁ ይበልጣል የፍጡር ድምፅና የፈጣሪ ድምፅ አይገናኝ የፍጡር ድምፅ ማለት መፍጠር የማይችል ድምፅ ያለው ማለት ነው ማምጣት የማይችል ማድረግ የማይችል ድምፅ ነው ማለት ነው 50 ሚሊዮኑ የአምላክ ድምፅ ወይም የፈጣሪ ድምፅ ማለት ግን የሚሰራ ማለት የሚያደርግ ማለት ነው ልታስ ቆሞ ማለት ነው ምድረ በዳ የሚያናውጥ ዝግባ የሚቀጠቅጥ በረሃውን የሚያናውጥ ማለት ነው ህይወት የሚያበቅል ህይወት የሚሰራ መናገራችሁ ቃል መንፈስም ነው ህይወትም ነው ለምንድን ሰዎች ሀምሳ ሚሊዮን ሆነው ይህንን እውነት ማሸነፍ ያቃታቸው ለምንድን ነው ጴንጤው ይህንን እውነት ለማስፋፋት ይህን እውነት ለመስራት የኑሮ የህይወት የአቅም ደረጃ ስላለው ነውን አይደለም የሁሉ ክርስቲያን የተማረከው የእግዚአብሔር ቃል ኃይል ስላለው እንጂ ቃል ኃይል እንደሌለው መቼ ስናውቃለን የእግዚአብሔር ቃል ግን ኃይል ስላለው ሃይማኖቶች ያላወቁት ነገር ከሆነ ነገር ጋር የሚጨቃጨቁ ይመስላቸዋል ማርያም ነች የምታማለው ኢየሱስ እና ከሆነ ቡድን ጋር ጴንጤ የሚባል ፕሮቴስታንት የሚባል ቡድን ጋር ሚጣላ የሚከራከር ይመስለዋል ግን ከአምላክ ቃል ጋር ነው የአምላክ ቃል ደግሞ ኃይለኛ ለዚህ ነው ማአ ሰዎች እንዶ ያለሷ አማላጅ የለም እሱማ የማልድም ስነል የመጣ ነው ቃሉ ኃይለኛ ነው ቃሉን ማሸነፍ ማንም ሰው አይችልም የሃይማኖት ቤቶች ያልገባቸው ሚስጥር ቢኖር ከሰው ጋር ከቡድን ጋር ከሆነ የእምነት ተቋም ጋር የሚጨቃጨቁ ይመስላቸዋል የመለኮት ቃል ኃይለኛ ነው ይሰራል ይሰራል ያ የሰራበትን ሰው አባረውት ሲያስወጡ ሌላ ሰው ላይ መስራት ይጀምራል ያንንም ያስወጡታል በማስወጣት መፍትሄ ያለው ስለ ይመስላቸ ያ ከኛ በፊት እኔ የወጣሁት የዛሬ ሀ ዓመት ገደማ ነው ከኛ በፊት ብዙ ሰዎች ተባረዋል ሰባዎቹ ዓመተ ምረት ውስጥ ሃይማኖት አቦ የሚባል ቡድን እና እንደ መናፍቅ ትን አለ ማንም ሊያስቆመዋል እነሱ ሲባረሩ ሌላ ቡድን ልደታ ተአድሶ ልደታ ተአድሶች አባሯቸው ሲያስወጧቸው ስላሴ ተአድሶ ቀጠል ስላሴ ታድሶ ሲያባረሯቸው ምንድን ነው ጳውሎስ ማሰልጠኛ ኮልፌ ያለዋለሁ እዛ ደግሞ እነ መርጌታ ፀጌ ወንድም ግርማ እዚህም ጋር እነሱ ደግሞ ቀጠሉ ከዛ በኋላ ደግሞ እነሱን ሲያባሩ ናዝሬት አማንኤል ቀጠለ ናዝሬት አማንኤል ና አባረው ሲጨርሱ ደግሞ እኛ ተከተልን እኛን አባሮ ሲጨርሱ ደግሞ እንትና ተከተሉ እነንትናን ሲያባሩ በቀደሞቹ እነ ዘርፌ ተከተሉ እነ በጋሻው ተከተሉ አየ እነ ሰግር ተከተሉ አሁን እነሱን አስወጡ አደለም በቃ አስወጠተናል ኖ ቃሉ ይሰራል ቃሉ ዝም ብሎንም ይሰራው ሰዎች ይህን ማያውቁት ቃሉን ማሸነፍ ማንም አይችልም ቃሉ የአምላክ ቃል ነው የፍጡር ቃል አይደለም። ከ 5 ሚሊዮን የኢትዮጵያ ህዝብ አንድ የአምላክ ቃል ኃይለኛ ይሰራል እንግዲህ መንፈስ ቅዱስን እንግዲህ እንደ ሰው ጎትታ አታስወጣው በወረቀት አው አታባረውም ቃሉና መንፈሱ ይሰራል ቃሉና መንፈሱ ይሰራል ልክ ዛ ቤት እንደሚሰራው እኛም ጋር ይሰራል መንፈስ ቅዱስና ቃሉ በመስራት ዘመናትን በሙሉ ሰዎችን ወደ እውነት በማምጣት እና አጼ ያቆብ ጊዜ የነበረው ማን ነው እና አባ ስጢፋኖስን እነሱን እንዳስነሳ እነዛን ሁሉ የትግራይ ደቀ መዛሙርት ደብረ ብርሃን ላይ ያለቁትን መንፈስ ቅዱስና ቃሉ ስራ አቋርጠው አያውቁም ሰው ይህን ነው አያውቀው ግለሰብ ያባራል መንፈስ ቅዱስን እንዴት ታደርገዋለ ሰው ታባራለ ቃሉን ምን ታደርጋለ ይሰራል አያችሁ ምን ያህል በዘመናት ቃሉ እያሸነፈ እየሰራ እንደሚኖር ወደ ፕሮቴስታንቱ አለም ስትመጡ እንደዚህ ነው ሰዎች ያስገቡብን ነገር አለ ሰው ትምህርት አለ ሰው አሳብ አለ ምናምን ሰይጣን መጀመሪያ የሚያደርገው ነገር ምን እንደሆነ ታቃላችሁ መጀመሪያ ቃሉን እንዳሰሙ የመከላከል ስራ አቲድ አትስማ የመከላከል ለምን አንዴ ከሰማህ እና ከነቃህ ማንም አይመልስም ከዛ በኋላ ቢያስፈራሩ ቢመክሩ ቢፎክሩብ ነቢይ ያምጥተው እግዚአብሔር እንደዚህ ላል ቢሉ ምንም አይመስልም። የመጀመሪያ ስራው ግን ምንድን ነው ሰው እንዳይሰማ መከላከል የመጀመሪያውን የምስራች እንዳይሰማ የመጀመሪያዋን ዜና እንዳይሰማ የመጀመሪያውን የቃል ብርሃን ሲበራለት እንዳያይ ጠላት ይሰራል ሰዎች ግን ያንን ብርሃን ካዩ በኋላ በቃ ማንም ማስቆማቸው አንታ ታግዛቸው አንታ ረዳቸውም ያው ሰው ራሱ እግዚአብሔር በኃይል ይሰራበታል በኃይል ይናገርበታል ማንም ሰው ሊያስቆመው አይችልም እዚህ ግባ ማትለው ሰው ብርሃን ከበራለት የቃሉ ብርሃን ከበራለት በኋላ ሰው ወደ ኋላ ምንም አይነት ኃይል አይችለው? ከሰማይ ወረደ ወንጀራ ስንት ነው አንድ ነው እሱን የሚበላ ለዘላለም ከቶ አይራብም ከርሱ የሚጠጣ ለዘላለም ከቶ አይጠማም በመብላት እንደሞት ነው ሁሉ በመብላት ነው ምንድ ነው የመጀመሪያ አባታችን አትብላ የተባለውን በላ እግዚአብሔር ደግሞ ብሉኝ አለ ያ በልቶ ነው የሞተው እና ምትድኑት በመብላት ነው ግን ችግሩም ዱን ታውቃላችሁ አትብላ ሲባል የሰው ልጅ በላ ኢየሱስ መጣና ብሉኝ ሲል አንበላህም አሉ ሰው በመብላት እንደ ሞት በልተዳን ሲባል አቤት ሰው ለጥፋቱ ይበላል ለመድኒቱ አይበላ ለጥፋቱ በላ ለመዳኑ ግን አንበላህም አሉት ጭራሽ ምን አሉት ይህ ሰው ስጋውን እንዴት ሊሰጠን ይችላል ምንኛ የሚያስጨንቅ ንግግር ነው እንዴትስ ልንበላው እንችላለን ኢየሱስ ግን እውነት እላችኋለሁ ካልበላችሁኝ በላችሁኝ በራሳችሁ ህይወት የላችሁ እኔ የህይወት እንጀራ ነኝ የሚበላኝ ከኔ የተነሳ ከኔ የተነሳ ለዘላለም በሕይወቱ ይኖራል ምክንያቱ ሳለ ለማይጠፋ ህይወት ለዘላአለም ህይወት ከሰማይ የመጣ መብል ኔ ነኝ ዛት ከበላችሁኝ አጠፉ ከበላችሁ የዘላለም ህይወት ነው ከመብሉ የተነሳ አትሞትም ከመብሉ የተነሳ መኖር ግዴታሆናል ውዴታ አይደለም ብዙዎቻችን ወደኋላ ለመሄድ ሞክረናል ግን ወደፊት መሄድ ግዴታ ነው ብዙዎቻችን ኢየሱስን ቻዎቻው ልንለ አስበን አልቻልንም ለምን ወደፊት መሄድ ግዴታ ነው መጀመሪያ አለመብላት ከበላሁ በኋላ መኖር ምንድን ነው ብለናል ግዴታ ነው የህይወት እንጀራ ነው የሚበላው ከእርሱ የተነሳ ለዘላለም በህይወት ይኖራል ከኔ የተነሳ ነው እንዴት ነው ምን በላው በጥርስ ነው ምን በላው በጌታ ነው ምን በላው እና ዘሶኮልድ ቅዱስ ቁርባን በሱ ነው ምን በላው ኢየሱስን ኖ ኖ ኖ ኖ መቶ ፐርሰንት ኢየሱስን በጥርስ አንበላውም የጌታ በጥርስ ነው ምንበላ ነው ከሰማይ የወረደ ህይወት እንጀራ ነው ዲያቆናት የሚያዘጋጁት ምግብ አይደለም ከሰማይ የወረደ የህይወት እንጀራ ያ እንጀራ ምን ላይ ነው የቀረበው የቸርች መድረክ ላይ ነው መስቀል ላይ እግዚአብሔር ዘረረው መስቀል ላይ ራሱን አቀረበ በታላቅ ተራራ ላይ የሰባ የፍሪዳ ግብዣ አዘጋጅችላቸዋለ የወይን ጠጅ ግብዣ አዘጋጅችላቸዋለ እንዳለ በኢሳይያስ በቀራኒ ተራራ ላይ ኢየሱስ በዚያ መሰዊያ በዛ ገበታ ላይ ራሱ ዘረጋ ከዛ እንዴት እንደምንበላው ነገረኝ አኛኙ ስታረጉኝ አይደለም በዚህ አይደለም ምበላው እንዴት ልንበላው እንችላለን ብለው ዘግንኗቸው ተመለሱ ምን አለ ወደ እኔ የሚመጣ በልቶኛል በእኔ የሚያምን ጠጥቶኛል ወደ እርሱ መታቸዋል በእርሱ አምናቸዋል ያ ማለት ነው በጥርስ የሚበላ ሳይሆን መስቀል ላይ ያለውን የእኔ መድኃኒት ነው ብለህ ወደ እርሱ መምጣትና እርሱን ማመን እርሱን መብላት ነው በጥርስ የሚበላ ሳሆን በእምነት የምትበላው የጌታ አራት ያ አንዴ በልተህ ለዘላለም ማትራብበትን የመስቀል ላይ እንጀራ የምታስብበት መታሰቢያ ነው ይሄ በየጊዜ ሆኖ በጥርስ ነው የምትበላው የዛ መታሰቢያ ነው ይሄኛው የዘላለም ህይወት አይሰጥም ይሄ ለህይወት የተሰጠመ ብል አይደለም ይሄ አንዴ የበላሆ መታሰቢያ ከዛ የሚበላ ለዘላለም ከቶ አይራብም ከቶም አይጣማ አንድ ጊዜ ከበላሁ ለዘላለም ማትደግመው ነው ከዛ በኋላ እሱን የምታበዛው ኢየሱስን በየጊዜው የምታበዛው በቃሉ አማካኝነት ስለ እሱ በማጥናት ነው የመንፈስና የነፍስ ማዕድ ስለ ኢየሱስ በቅዱሳት መጻሐፍቶች ውስጥ ከቻልክ ማንበብ ማጥናት ነው ካልቻልክ የተነበበ የተጠና ነገር ሲወራ መስማት ነው እግዚአብሔር አጥቢያ ቤተክርስቲያንን ያስቀመጣት ለምንድን ሲባል በተለይ ጥንት የነበሩ ክርስቲያኖች መጽሐፍ የሚችሉ ጥቂት ናቸው ማንበብ የሚችሉ ጥቂት ናቸው መጽሐፍትም የሉም አንድ የቆሮንቶስ ወይም የፌሶን መልእክት የሆነ ሀገር ላይ በብራና ተጽፎ አለ እዛ ሄዶ ድንገት አንቦ ወይም ጽፎ ገልብጦ የመጣ ሰው ካለ እሱ ያወራል አብዛኛው ሰሚ ነው እና መጽሐፍ ቅዱስ ምን ቃሉን ወይም የተጻፈውን ቃል የሚያነቡ ካሉ ከሌሉ ደግሞ የተጻፈው ሲነበብ የሚሰሙ ብፁዋን ናቸው ይላል ራይ መጽሐፍ ላይ አጥቢያ ቤተ በግላችን አንበን ማደግ ካልቻለን በግላችን አጥንተን ወር ደግሞ አንዳንድ ጊዜ ይይዝሃል ሳታነብ ብዙ ወራት ሳታጠና ብዙ ወራት ይቆያል ግን ቸርች ለምንድን የተቋቋመችው ሲባል መተ እዚህ ቻርጅ ትደረጋለ ጸጋው ኖሯቸው ያነበቡ ይነግሩሃል ጸጋው ኖሯቸው ያጠኑ ስለ ክርስቶስ ይጨምሩልሃል ጊዜው ኖሯቸው እግዚአብሔር አመቻችቶላቸው የተዘጋጁ ሰዎች ያስተምሮሃል እና ቤተክርስቲያን አጥቢያውስጥ መተ ሁል ጊዜ ግን መስማት ያለብ በማን ዙሪያ ያለ ነገር ነው አቤት በመሲሁ ዙሪያ በክርስቶስ ዙሪያ በእግዚአብሔር ልጅ በኢየሱስ ዙሪያ ያሉ ነገሮችን ነው መስማት ያለብ አንዲት አጥቢያ ቤተክርስቲያን ጤናማ መሰረት አላት የሚባለው ህንፃ ስሰራ አይደለም ቤት ስሰራ አይደለም አባላቶ ሲበዙ አይደለም ትምህርቷ ማን ተኮር ሲሆን ክርስቶስ ተኮር ሲሆን ነው ጴጥሮስን እኔ ማነኛ አለው አንተ ክርስቶስ የእግዚአብሔር ልጅና ና ጴጥሮስ አንተ ጴጥሮስ አንተ ጴጥሮስ ትንሽ ድንጋይ ማለት ነው አንተ ድንጋይ ጥሩ ነው አሁን ግን በተናገርካት ካፍ በወጣችሁ በዚች አለት ላይ ቤተ ክርስቲያን አሁን የተናገርካት ፔትራ ነች አንተ ጴጥሮስ እቺ ግን ፔትራ ነች ትልቅ ውስጥ ያለ ቀላያትን ዘግቶ የያዘ ቋጠኝ ማለት ነው የቆምንበት አፈር መሬት ሁሉ ሊጸናበት የቻለው ታች ያለው አለት ማለት ነው እና እቺ የተናገርካት ቃል ክርስቶስ የእግዚአብሔር ልጅ ነ ያልከው እቺ ትምህርት የቤተ ክርስቲያን መሰረት ነች አለት ነች በዚች ዶክትሪን ላይ ቤተ ክርስቲያንን እመሰረት ዛት ሚንስ እዛ ክርስቶስ የእግዚአብሔር ልጅ የሚል መሰረት ላይ ስንሰበሰብ ምናወራው ስለማንብቻ ብቻ ይሆናል ስለሱ ምንሰማው በእሱ ዙሪያ ስላለ ነገር ምናወራው በዚያው ዙሪያ ላይ ነገም እንደዚያው ከነጎዲያም እንደዛ ምንም ሌላ ነገር አትሰሙም ማለት ነው በዚያው ዙሪያ ቃሉን በቃል ውስጥ ማንን መፈለግ ኢየሱስን መፈለግ አንድ ሰው የአብርሃም ህይወት ታሪክን እናጥና ብሎ አጥንቶ ስለ አብርሃም ብቻ አጥንቶ ቢዘጋ ከሰረ በአብርሃም ህይወት ጥናት ውስጥ ማንን ማየት አለበት ክርስቶስን መፈለግ አለበት ክርስቶስን ማግኘት አለበት እግዚአብሔር አብርሃም ስለሚባል አንድ ሰውዬ ሊያወራልን አይደለም መጽሐፍ ላይ አብርሃም ነው የጻፈው አብርሃም ቀጥታ ከማንጋ የሚገናኝ ታሪክ ስላለው ከክርስቶስ ጋር የመጽሐፍ ታሪኮች ሁሉ ዞሮ ዞሮ ማንጋንም ያደርሱ በዛም ስትገባ እንዲህ ሄደ ስትሄድ ክርስቶስ ጋር ትመጣል እስ በዘ በኩል ልግባ ብለ ስትገባ እንዲህ ብለ የሚያደርስ ማንጋር ነው ክርስቶስ ጋር ነው አይ እስቲ በዜና መዋል በገባስ ብለ እንዲህ ስትሄድ መንገዱ ይረዝማል መጽሐፉ ረጅም ስለሆነ ሄደ ማንጋንም ደርሰው ክርስቶስ ጋር ሁሉም ጎትተው የሚወስዱ ክርስቶስ ጋር አንድ ሰው በቅዱስ መጽሐፍ ውስጥ ሰርች ማድረግ ያለበት በማንም ታሪክ ውስጥ ይሆን በየትኛውም ታሪክ ውስጥ ይሆን ማንም መፈለግ ነው ክርስቶስን መጽሐፍት ሁሉ በክርስቶስ የተሞሉ ስለሆኑ ይሰ ቢያንስ የእናንተ ልጅ አሁን ከዜሮ አይጀምር አይደል አሁን የእናንተ ልጅ የምትወዱት ምናምን እንደናንተ ወደ ሀያ ዓመት ግራ ከገባው በኋላ አይቃናም አይደል ገና ሲጀምር ጀምሮ ነው ቀና ብሎ የሚጀምሩ አይደል ገብቶት የሚጀምረው አየ ልጅ ሄድ እንደዚህ ነው እዚህ ጋር ያል እንደዚህ ነው እንደዚህ ነው እኛ ኮ ስንት አመት ሙሉ ቤትስማ ያን ይሄን የሚነግረን ሰው ቢኖር ያኔ ይሁን እግዚአብሔር ይመስገን ያችን ስላለፍኩኝ አሁን በእንደዚህ በእንደዚህ ነገሮች ላይ የማልቀልደው ለዚህ ነው አንተ ምን አንተ ስንት ቀን መቃብር ቤት አደርክ እናት በመቃብር በኩል ማለፍ ትፈራ በጌታም ሆነ እኛ ኮ ከስሬሳ ከላይ እኛ ነን ያለ ነው ስለዚህ አይነት ነገሮችን ስናገኝ ለኛ ትልቅ ነገር ነው ለኛ ትልቅ ነው ለማለት ነው እንዲህ ሰው መስለን ስንቆም እንዲ አልነበርንም ነው ለማለት ነው በነገራችን ላይ እኛ ሊያሳርፈን የሚችለው ነገር እግዚአብሔርን ያሳረፈው ነገር ብቻ ነው እግዚአብሔር ያረፈበት ነገር አንተን እንዴት ላይ አምላክን የሚያክል ትልቅ እርሱ ካረፈበት ከረካበት ከተደሰተበት እግዚአብሔር ምንድን ነው እንደዚህ ያስደሰተ ምንድን ነው እንደዚህ ያረካ ምንድን ነው እንደዚህ ምንድ ሲባል እሱ ነው ካለ አንተ እናት እሱን የሚያክል አምላክ ያሳረፈውን እንዴትም ብለህ ይዛህለ ለመልቀቅ ነው እንጂ ይዛህ ለመልቀቅ ያቺ ሴት እንዳለችው ኢየሱስን በመሐሌ መሀሌ ላይ ውዴን ውዴን ፈልጉልኝ አምጡልኝ የት ነው ያለው እንደ በከተማ ምናምን ከዛስ አገኘሁት ከዛ ካገኘውት ደግሞ ወደ እናቴ ጓዳ እስካስገባው ድረስ አለቀው አለ ጎትቼ ነው አለቅም ብላ ወደ ጓዳ ወደ እናቷ ጓዳ እንደከተተችው እንደዚያ ነው ኢየሱስን የምናደርገው እግዚአብሔር ድንቅ ነው ክርስትና ድንቅ ነው እግዚአብሔር ለኛ በልጁ ያደረገው ነገር ከአእምሯችን በላይ ነው ከሀሳባችን በላይ ነው እና በኢየሱስ መደነቅ ይገባናል መገረም ይገባናል እግዚአብሔር በልጁ በሰራው ነገር መደነቅ ይገባናል ጣም ልንደነቅ ይገባናል ልናሰላስልና ልንገረም ይገባናል ስለኛ ብሎ ቢጽፍም ፀሐፊው በዚህ ዘመን ስለኛ ብሎ ማውራት ይከብዳል ይመን ማነ አይመን ማወቅ አይቻልም ሁሉም ልሳን ይናገራል ግን ማን እንደሚያምን እንደማያምን አናውቅም? ምንመሳሰለው በእምነት አይደለም ብዙ ጊዜ ከጴንጤው ጋር ምንመሳሰለው እኮ በእምነት አይደለም ምንመሳሰለው በልምምዶችን አንድ አይነት መዝሙር እንዘምራለን አንድ አይነት ጩኸት አለን ያው የጴንጤ ልሳን ተመሳሳይ ነው በአለም ላይ አንድ አይነት ልሳን አለን አንድ አይነት ልምምዶች አሉ እምነት ላይ ሲመጣ እኮ ኢየሱስ ላይ ያረፈው ስንቱ ነው በአፊት እንደሰመረለት ያወቀ ማን በዚህ ሰዓት ስለ እሱ ኢየሱስ እየታየለት እንደሆነ አባት አባት ልጁን እያየው እንደሆነ ከእኛ መካከል ስንቱን የተንጠራራ መልኩን ለማሳየት እግዚአብሔር እየ እንዴት ነው ሰሞኑን ጾም ልሃለሁ ሶስት ቀን ያላለ ስንቱ ነው እግዚአብሔር ሆይ እቺ እንደዚህ ነች እኔ ግን እንደዛ አይደለሁም ከዚህ እንደዚህ አይነት ቀራጭ አይደለሁም እኔ በሳምንት ሁለት ቀን ጾም አለሁ አስራት አለው በኩራት ምናምን እንዳለው እንደዛ ሰው የተንጠራራን ለመታየት ስንት ነን መጽሐፍ ግን እንደሚል እሱ ስለማን ይታይ ዘንድ ስለእኛ ይታይ ዘንድ አሁን ወዴት ገብቷል ወደ ቅዱስ ገብቷል እግዚአብሔር ሆይ ስለ አቆም ከልን መካከለኛ እናመሰግንሃለን ስለኛ እያየኸው ስላለ ምርጥ ልጅ የመረጥኩት ልጅ የመረጥኩት ምርጤ ያልከወሱ ስለ እሱ እናመሰግንሃለን አሁን በዚህ ሰዓት ሰርቫይቭ ማድረግ ስለቻልኩ መኖር ስለቻልኩ እድሜ ስለተቀጠለልኝ ምረት ስለተጨመረልኝ ስለ መልኬ ስለ ከለሬ ስለ ቀለሜ ስለ ኢየሱስ አመሰግናሃለሁ አሜን በሉ ስለ እኛ ይታይ ዘንድ ገብተዋል እና ሊቀ ካህናችሁ አማላጃችሁ ትዝ የሚላችሁ ኦርቶዶክሶችን ስታገኙ ብቻ ይሁን የኔ አማላጅ ኢየሱስ ነው ማርያም አደለች የኔ አማላጅ አቡ ያደለ ኢየሱስ ሁሌ ትዝ ይበላችሁ ኦርቶዶክስ ስታገኙ ብቻ ነው እንዴት ትዝ እ ሃይማኖቱን ልታስቀይሩ ስታስቡ ብቻ ኢየሱስ አማላጃችሁ መልካችሁ ቁመናችሁ ልካችሁ በሰማይ እሱ እንደሆነ ትዝ የሚላችሁ ያኔ ከሆነ ተሳስታችኋል ለእያንዳንዷ ቀን መውጣት መግባት አሁን ሳስተምር ለማስተምረ ለአገልግሎቴ ምህረት የተደረገው ለመስማታችሁ ለጆሯችሁ ምህረት የተደረገው እግዚአብሔር ማንን እያየው ስለሆነ ነው ኢየሱስን አትንጠራር ይህኝ አትበሉ ሰውየው ሰማይን ቀና ብዬ ማየት አልችልም ብሎ ዝቅ ሲል ነው ጸድቆ ተመለሰ የተባለው እና ኢየሱስ ነው የሚታይልን ኢየሱስ መስቀል ላይ የሞተው በትንሣኤ መጽደቃችንን ያረጋገጠውን ነገር ማን አጸደቀው ሰማይ አጸደቀው አባቱ አጸደቀው እግዚአብሔር በኢየሱስ ሞት ኃጢአታችን መወገዱን በትንሣኤው በእርሱ ፊት 2 ቀን መጽደቃችን የእግዚአብሔር ጽድቅ ሆነን መቆጠራችን ከነ ድካማችን ከነ ውሱንነታችን ከነ ጉርለታችን ከነ ጭቅጭቃችን ከነ ጸባችን ከነ በቤት ካለ ጉርለት ሰፈር ካለ ጉርለት መንደር ካለ ጉርለት ቸርች ካለ ጉርለት ከነዚህ ጉርለታችን በአባቱ ፊት ግን በኢየሱስ ጽድቅ እንደጸደቅን በኢየሱስ መቆጠር እንደተቆጠረን ማረጋገጫው እግዚአብሔር ምኑን መስጠቱ ነው አቤት ምንም መስጠቱ ነው ይሄው መንፈስ ቅዱስ ከመጣ በኋላ የጸጋ ስጦታዎች ይኖራሉ ባህሪው ስለሆነ ስራው ስለሆነ አብረው የጸጋ ስጦታዎች ይኖራሉ ዋና የወረደበት ዓላማ ግን አፕሩቫል ነው ኢየሱስ ያቀረበው የመስቀል ስራ የትንሣኤው የጽድቅ ማረጋገጫ አፕሩቫል ዋስትናው የማን መምጣት ነው መንፈስ ቅዱስ መምጣቱ ነው መንፈስ ቅዱስ መጥቷል ማለት ኢየሱስ ለእኛ የሰራው ስራ ሁሉ ሰማይ ተቀብሎታል ኢየሱስን በሰማይ ሊቀ ካህናት አድርጎ እግዚአብሔር እንደ መልክ የጸደቅ ሹመት ምን አድርጎልናል ሾሞታል ማለት ነው አሁን አስተማማኝ የኃጢአት ስርት ቤዛ መስቀል ላይ ቀርቦልናል አሁን ከሙታን የተነሳ በራሱ የትንሣኤ ጽድቅ ጽድቃችንን ያረጋገጠና የእርሱ ጽድቅ ለእኛ ሆኖ የተቆጠረለት አስተማማኝ ጌታ ማለት ነው አሁን ያ ብቻ አይደለም በክርስትና ህይወታችን ለምንወጣው ለምንወርደው ህይወታችን ጸጋንና ምህረትን በየጊዜው የሚሰጥ ምን ተሾሞልናል ሊቀ ካናት ተሾሞልናል ማረጋገጫው ማረጋገጫው የማን መውረድ የመንፈስ ቅዱስ መውረድ መንፈስ ቅዱስ የባህል አምሳ ቀን መጥቷል ማለት ክርስቲያኖች ኃጢአታቸው ለዘላለም ተወግደዋል ጽድቃቸው በእግዚአብሔር ፊት ለዘላለም ጸንቷል መንፈስ ቅዱስ የወረደው ቸርች ስ በፊት ወንበር ከመሰባበራችን በፊት ኡ ብለን ለያዥ ለገራች ከማስቸገራችን በፊት መጀመሪያ አረጋግጡ መንፈስ ቅዱስ የወረደበት ምክንያት ኃጢአቴ የትላንትናው የዛሬው የሚመጣው ኃጢአቴ መተላለፌ በደሌ ሁሉ በአንድ መስዋዕት መስቀል ላይ ምን ተደርጓል ተወግደዋል የተነሳ ቀን ኢየሱስ በአብ ፊት ምን 24 ሰዓት 365 ቀን አቤት በስጋ ጉርለት በስጋ ድካም የሚኖር ግን የማን የእግዚአብሔር ጽድቆኛ ሆናቸዋል ሆናችኋል የእግዚአብሔር ጽድቅ ሆናችኋል ኢዮብ ጻድቅ ነው ኤልሳቤጥና ዘካርያ ጻድቅ ናቸው አንጣላም አቡዬ ጻድቅ ናቸው ተክልዬ ጻድቅ ናቸው አንጣላም ማ ጻድቃን አሉ ሰማይ ግን የሚቀበለው ጻድቃንን ሳይሆን የማንን ጽድቅ ነው ሰማይን የሚያክል ጽድቅ የማን ጽድቅ ነው የእግዚአብሔር ጽድቅ ነው ማን ነው የእግዚአብሔር ጽድቅ ኢየሱስ ነበረ ነበረ እሱ የእግዚአብሔር ጽድቅ በስጋ ተገልጧል አሁን ማን ነው እኛ ሁለተኛ ቆሮንቶስ አምስት ያን እኛ በእርሱ በሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አረገው አሁን ኮምተርክል የ20 ዓመት ታሪክ ነው ኢየሱስን ኃጢአት አርጎታል እናንተን ምን አድርጎሃል አቤት የእግዚአብሔር ጽድቅ አርጎል የእግዚአብሔር ጽድቅ ሆነሃል ደካማ ነኝ በሎ አይዛይ ዝም ብዬ ሞራል አልሰጣችሁ ደካማ ነኝ አትበል ብርቱ ነኝ በል ምናም ብያ እንደክማለን በደንብ አድርገን ነው እንደክመው ደክማለሁ ባሉ ህይወት ኑሮ ትግል ውጣውረድ ክፉ ሰዎች ያዝሉኛል ያደክሙኛል አንዳንድ ጊዜ በሉ ጸል ያለው መልስ የለም ጠራው አለው ዝም ነው ነገር ግን በሉ በእርሱ ፊት ክርስቶስ ያው ስለሆነ ጽድቄ ያው ነው በሎ ያው ስለሆነ መጠኔ ልኬ ያው ነው በሉ የበረታ ሰሞን አትነቃቃ የጸደክ የጸደክ እንዳይመስል የሆነ ሰሞን ስትነቃቃ በቃ ፋይር ፋይር ሲያሰኝ በተለይ ኮንፈረንስ ሰሞን ተወል ያለው አንዳንድ ጊዜ በመንገድ ማታ ወደ ቤት እየሄድኩ ከቸርች ተለቀው ሲወጣ ያለው ተው በቃ ልጆቹ ይግላሉ አልኩ መንገድ ላይ ከቸርች ልቀው ሲወጡ ግለው ነው መታገኛቸው አይ ይላል አሁን በስት ገቢ ቀዘቀዛል ይላል ከጨርች ስትወጣ ሰዓት ነው ምንተን ታቃለ በተለይ ሆነ አነቃቂ አገልጋይ የመጣ መጥቶ ከሄደ በቃ ዲስ ከዚህ ስንሄድ አያለው መንገድ ላይ ሁሉ ምናምን ወደ ቤት እየሄዱ ልጆች ምናምን በቃ መንገድ ላይ ይጮዋሉ በቃ ይራሳ ሻታና ማክሮባስ ሴረባ ጫላ ማለት ኢየሱስ ጌታን መንገድ ላይ ጥሩ ነው ጥሩ ነው ግን ዝናቡ ሸዋ ብሎ ይዘንብ የለም እንደዛው አይቀጥልን ይበርዳል ይቆማል ይቆማል ካፊያ ይጀምራል ይቆማል የሆነ ሰዓት ደግሞ ወቅት ይጠብቅ እንዳይመጣል ሸዋ ረ ብል አትጨነቅ ይቆማል ይቆማል ኮንፈረንሱ ሲያልቅ ይቆማል ይቆማል ካፊያ ይጀምራል ከዛ በኋላ እንዲህ ማትነሳ ትሆናል ብራዘር ምንኖ ነው የበቀደሙ ስለዚህ በሉ ስቲ የኔን ነገር አብ ከኔ በለጠ በደንብ ዝለሚያቅ የኔን ነገር በሉ አይዞች በኢየሱስ ላይ አደረገው የኔን ነገር በሉ ከኔ ተነስቶ በእኔ አላደረገውም በሚያምነው በተማመነበት ትላንትም ዛሬም እስከ ለዘላለም ያው በሆነው በልጁ ላይ መሰረተው ባሉ እግዚአብሔር ይህን ባያደርግ ኖሮ እኮ አቤት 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 ስቃይ ኮንም በለው በእናንተ ላይ ነው ያደረግኩት የእናንተን አቤቱ ታውረዱ አቤት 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 ሞ መነሳት መውደቁ አቤት መፍጨርጨሩ የሁሉ ጴንጤ ዛሬ እዚያ አይገናኝ ፔንቴም የራሱ ጫካ ከመንግስት ይመራና እኛም በቃ ገዳ ከል እግዚአብሔር ከተማ ማል አልቻልን ደን በቀደማን በቀደም አሁን ጥሩ ነበር እግዚአብሔር በጣም ጥሩ ባይብል ሳጠና ነበር አልኮኝ ጠዋት ቁርሴን ሁሉ ዘግቼ ፋስት ሳደርግ ነበር ምን ያደርጋል ጌታ ሆይ ልክ በቃ ወጣ ስል በቃ እኔ ልጁ አናደደኝ ወይ አናደደች ጾሜን እንደጨረሱ እስከ ስድስት ሰዓት ጾሜ ምሳስላቸው የለም አሉኝ ብልጫ አለብኝ እግዚአብሔር በአንተ እና እግዚአብሔር እየባከ እንመራ ነበር መንግስትን ጫካ ስጠን እ በቃ የሆነ ጫካ ንግባ ገዳምን እዛም ሄደ እኮ ከተማ የነበረው ስጋህ ነው እኔ እኮ ለምን ስጋውን ጫካ እንደሚወስዱ አላቀው ስጋህን መርካቷ አስቀምጠ መንፈስ የሚሄድ ቢሆን ጥሩን ማንም ቡቱቶ አብሮ ሄዳል አይስቲ ወንድነቱን ላጥፋ ብለ ቀሚስ ታሰፋለት ከላይ ቀሚስ ነው ከስሩ ወንዴ ነው እነት ውሸት እነት ውሸት እነት ውሸት እነት ነው ከዚ አንዷ ትጠጋሃለች ቀሚስን አይታ አምና እኮ ነው እሷም ቀሚስ ነው አንተም ቀሚስ ተመሳሳይ ፆታ ነው መትመትሉት አባ ስትል ችግር አለ እውነት ውሸት ስለዚህ ነው ጳውሎስ በቃ አንዳንዶች በክርስቶስ የተመሰረተውን ጽድቅ ሲጥሉ ምን አደረጉ ይላል ከሃይማኖት ስተው ከሃይማኖት ስተው አንደኛ ሴቶችን ማግባት አጥቃት ነው ብለው ግን በስሜት እየተቃጠሉ ደንዝዘው ውሸት ሁለተኛ ደና መብል ከመብላት ራሳቸውን አራቁዋል አይ አይውሸት ይሄ አውሬ የእግዚአብሔር መንፈስና ቃሉ ጸጋው ካለያዘው በስተቀረ ኮት ብታደረግለት ልብሱን ስትቃይር ብትል እሱ አይቀየርም አሙኙ እንደሆነ ነው የሚከተለው ገብቷቸዋል እንደዚህ ነን እግዚአብሔር ግን ትላንትም ዛሬም ለዘላለም ያው በሆነው በንጹሁ ልጁ በቅዱሱ ልጅ ላይ ይህን አድርጎልናል። ቤተ የማን ሚስጥር ነች የእግዚአብሔር ሚስጥር ነች ከማን ተሰውራ ነበረች ከነቢያትና ከአባቶች ለእኔ ታላላቅ ነገር እግዚአብሔር ተናግሯል አዎ ስለ ቤተ ክርስቲያንስ አልነገረም ለኤርሚያስ ለዝቅኤል ለዳንኤል እግዚአብሔር ታላላቅ ራእዮች አሳይቷል አዎ ስለ ቸርችስ ምንም ስለ ዓለም ጅማሬ ስለ ዓለም መካከል ስለ ዓለም ፍጻሜ ነቢያት አይተዋል አዎ ጽፈዋል አዎ ተናግረዋል አዎ ስለ ቤተ ክርስቲያኖች ምንም ለወዳጁ ለአብርሃም ስለ ቸርች አውርቷል አላወራም እንደ ሙሴ ያለ ሰው ለእኔ የለም ያለው ለሙሴ ነግሮታል አልነገረውም እንደ ልቤ የሆነ ዳዊት አልነገረውም ስለ ቤተ ክርስቲያን ጳውሎስ ምን አለ ይሄ አህዛብና አይሁድ አንድ አካል ሆኖ ወይም ቤተ የምትባለው ነገር ከቀደሙት ትውልዶች ተሰውሮ የነበረ ሚስጥር ነው ለአንዳቸውም አልታወቀም ምን ይሰማቸዋል ምን ይሰማ ስለ ለየትኛውም ነቢይ ያልተነገሩ ስለ እኔና ስለ እናንተ ለሙሴን የሚያክል ታላቅ ባለመገለጥ እግዚአብሔር እንደ ባልንጀራ ድምፅ ለድምፅ የሚያውራው ሙሴ ማት ነገር ሲነገረው ከአምስት መቶ ሰባ በላይ እግዚአብሔር ሲናገረው አለ አለው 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 እያለ እየተናገረ ሲናገር ለሙሴ እግዚአብሔር ስለ እኔና ስለ አንተ ስለ ቤተ ክርስቲያን አልተናገረውም። ለኢሳያስ ስለ ኢየሱስ መወለድ እየነገረው ስለ ቤተ ክርስቲያን አይነግረው ስለ አዳኙ መወለድ እየነገረው ስለ ቤተ በማን ልቡስ ተሰውራይ አይነበረች ነች አቤት በእግዚአብሔር ተይዛ አይነበረች ለመጀመሪያ ጊዜ ኢሳያስ ትልልቅ ነገር ተናግሯል ሙሴ ትልልቅ ነገር ተናግረዋል ቤተ የሚለውን ቃል መጀመሪያ የተናገረው ማን ራሱ በስጋ መጥቶ በስጋ መጣና ማነኝ አንተ ክርስቶስ የእግዚአብሔር ልጅ ነው በዚህ ቻለት ላይ ምን እንሰራለሁ ቤተ ክርስቲያን ስሟን እንኳን መጀመሪያ የሰጠው እሱ አይገርም ቤተ ክርስቲያን የሚለውና ኢየሱስ የሚለው ስም ከትውልዶች የተሰወረ ነው ተመሳሳይ ስሞች ሊኖሩ ይችላሉ የትርጉም አቻ ሊኖራቸው ይችላል ግን የመሲሁ ስም ኢየሱስ እንደሚባል ለማንም አልተነገር መሲህ ይመጣል ወይንም በግሪክ ቋንቋ ክርስቶስ ይመጣል ከመባል ወጪ መሲሁ ስሙ ማነው መጠሪያ ስሙ ለሚለው ለማንም አልተነገር እሱ ራሱ መሲሁ በብሉ ኪዳን ለምነት አባቶች ይገለጥላቸውና ስምህ ማነው ስሜ ድንቅ ነው ድንቅ ነው ዛት ሚስኑን ታቃል ያዕቆብ ስሜን ላንተ አልነግርም እና እነ ዳዊት እነ ከበደ እነ አስቴር የሚባሉ አሉ ለእነሱ ነው ስሜ የሚነገር ያዕቆብ አብርሃም ይስቅ ያዕቆብ የአብርሃም ይስቅ ያዕቆብ አምላክ የተባለው እሱ ለያዕቆብ ስሜ አይነገርም እነ ማን ናቸው እነ ድህ የሚባሏል እነሱ ይገለጠላቸው እነሱ ናቸው ስምህን የሚያውቁ ስሜን የሚያውቁ ስሜ የሚነገራቸው ማጠብቀው ናዝሬት የምትኖር አንዲት ማርያም የምትባል ድንግል ሴት ና ዮሴፍ የሚባል እንጨት ጠራቢ ይሄ ስም ይገለጥላቸዋል የአብርሃም የሳቅ ያቆብ አምላክ እያሉ የጸለዩት እነ ማርያም ይታወቃቸዋል እና አብርሃም ግን አያውቁ የቤተ ክርስቲያን ጉዳይ የእኔና ያንተ ጉዳይ ኢየሱስ የሚለው የመሲሁ ስም ጉዳይ የእኔና ያንተ ቤዛ እነዚህ ሁለት ለታላላቅ ነቢያት እግዚአብሔር እንደ ሰው ድምፅ ለድምፅ እናገረዋለሁ ለባሪያ ለሙሴ እሱ እንደሌሎች ነቢያት አይደለም ላለው አልተናገረም በእውነት ከወዳጄ ከአብርሃም የምሰውረው ነገር አለ እንዴ ያለው እግዚአብሔር ይህን ሰወረው ሰወረው ምን ይታያቸዋል እኔና እናንተ በእግዚአብሔር ልብ ውስጥ የተያዘልን ፕሮግራም ለየት ያለ አይመስላችሁ ነገርየው ከባድ አይደለም ሰማይ ስለኛ ያቀደው ነገር ሁሉ ከመሲሁ ከኢየሱስ ጋር የተገናኘ እንደሆነ በዚህ አታውቁም እሱ ኢየሱስ መሲሁና ቤተ ክርስቲያን ባልና ሚስ ወይም ደግሞ አውራሽና ወራሽ ሆነው እንደተገለጡ ተያላች አብርሃም የእግዚአብሔር ጓደኛ ነው ወዳጅ ነው ግን የእግዚአብሔር ልጅ አይደለም አብርሃም እግዚአብሔር ጋር ሲጸልምም ብሎ ፀሌ ብለናል እኔ አመድና ትቢያ መሆን አፈር መሬት ሆን እኛ ደግሞ ምን ተባልን አባ አባት ብለን የምንጮበት የልጅነት አይገናኘም የኪዳን ከፍታ ታያለ አብርሃም መለኪያው ራሱ አብርሃም ነው አንተ መለኪያ ክርስቶስ ነው እግዚአብሔር አብርሃምን በአብርሃምነቱ አየው አንተን ግን በክርስቶስ አየ መቼስ ክርስቶስና አብርሃምን አናወዳደርም እዚህ መድረክ ላይ የሆነ ነውር ስለሆነ መቼስ ክርስቶስና ሙሴን አናወዳደርም መቼስ በስጋ የተገለጠ አምላክና በስጋ የተፈጠሩ ፍጡራንን አናስተያየም የእኛ ታሪክ በስጋ ከተወለደው ሰው በፍጥረት ፍጡር ከሆነው ሰው ጋር የሚነፃፀር ሳይሆን ከሰማይ በወረደ ከሰማይ በመጣ በስጋ በተገለጠ የእግዚአብሔር ልጅ የተሰላ ነው ሂሳባችን ስለዚህ በሚመጣው ዘላለም ውስጥ እንኳን ከሁሉ የሚያንሰው ሰው በክብር መጥሙቅ ዮሐንስን ሲበልጥ አስብ እስ ከነ ጉርለቴ በሉ ክርስቲያን ነኝ ከነ በሉ እኔ ግን ክርስቲያን ነኝ በሉ እንኳን ክርስቲያን ሆንኩ አሜን እንኳን ክርስቲያን ከባድ ነገር እኮ ጳውሎስ ከአይሁድም አይሁዳዊ ነው በነገድ ብትቆጥሩት እንደ ጠፋ ወፍ እንደሚጠፉ እንስሶች እየጠፉ ያሉ እንደ ብርቅዬ እንስሳ እየጠፉ ያለው የብንያም ነገር ነው ተመክቶ ነው የሚያወራው ከአይሁድም አይሁዳዊ በነገድ ብትጠይቁ ብንያማዊ ነኝ ዝም የተተረፈረፈ ዘር አይደለም ቁጥብ ነው በጦርነት ያለቀ ጥቂት የተረፈ ነው ብንያም እና እንደዛ እኔ በቃ በባትሪ የምፈለግ እስራኤላዊ ነኝ አለ ከእስራኤላዊ እስራኤላዊ ነኝ ከነገር በጣይቆኝ ከብንያም ነገር ነኝ አለ ነገር ግን ይሄ ሰው የክርስቲያን ከሆነ በኋላ ምን አለ ነገር ግን ይሄን ሁሉ ትምክት ክርስቲያን ከሆነ በኋላ እንደ ጉዳት ቆጥሬው አለው ሰዎችን ሁሉ ምን አለ ነገስታትን ሁሉ ምን አለ ግሪጳን ምን አላቸው አስፈሪዎች እንደዛ ሰውነቱ ተጎሳቁሎ ሲቀጠቀጡሎ ሎ በዛ የተጎሳቆለ ሰውነቱ መሬት ለመሬት አሽተውት አፈር በአፈር አልብሰውት እንደ ታሰረ መቶ ምን አለ ነገስታቶቹን እናንተ ሁለታችሁ ነገስታቶች እንደኔ እኔ ክርስቲያን እንድትሆኑ ፈልጋለዋል ለምን ሲባል ክርስቲያን ምን ማለት እንደሆነ ያውቃል ክርስቲያን ምን እንደሚጠብቁ ያውቃል ክርስቲያን ሰማይ ከማንጋ እንዳገናኙ ያውቃል ክርስቲያን እንዴት እንደተቆጠረ ያውቃል ግን ስታየው ጳውሎስን ስታየው እሱን መሆን አያስመኝህም እሱን አያርገኝ ነው የምትለው እግዚአብሔር አይንን ካልከፈተ ለዚህ ሰው የሚመጣውን ክብር ካላየህለት ጳውሎስን ካየኸው እሱን አያርገኝ ነው ይባል ዞር ስትል በዙፋኖቻቸው ላይ ሁለቱ ነገስታት ቁጭ ብሏል ሹሩ ማራገቢያው ክብሩ ወይም ጠጁ ጠረጴዛው በፊት ለፊታቸው ያለው ነገር እነሱን ያርገኝ ነው ምትል ይህን ሰው የስታይ ምን የተረገመን ሰው ነው ምትሉ እንዴት አይነት ሰው ነው በዚህ ውርደት እነሱ ፊት የሚቆመው ምንም አይነጻጸሩም በዚህ ምድር ባለ አይን ካያቸው ይሄ ሰው ግን የነሱን ወንበር አየው በእግዚአብሔር ቀኝ ሆኖ ሲያየው ሰዎቹ ዙፋን ላይ ሰው ነው የተቀመጡት መሬት ላይ ኩርሲ ላይ ነው የሆነ ሰሌን ዘርግቶ የተቀመጠ ነው ጳውሎስ እንዴት ነው አዘቅዝቆ ሊያያቸው የቻለ ላይ ሆኖ ሲያቸው በላይኛው ክብር ሲያቸው በክርስትና ከፍታ በክርስትና ክብር በክርስቶስ መቆጠር ራሱን አሳዘኑት አሳዘኑትና ጋበዛቸው ባካቸው ባካቸው አለ ሁለቱን ነገስታት እንደኔ እንደኔ ነው ያለው እንደ ክርስቲያን ብትሆኑ ብቻ እንደኔ ክርስቲያን ብትሆኑ ፈልጋሉ ለምን ከሙታን ተነስተዋል እኔ የምከተለው ከሙታን ተነስተዋል እና በዚህ ምድር ላይ በጽድቅ ሊፈርድ ይመጣል ብትሞቱ እንኳን ሁለታችሁ ነገስታቶች ከሙታን አስነስተው የሚፈርድ ነው እና ክርስቲያን ብትሆኑ ጥሩ ነው ክርስቲያን ብትሆኑ ጥሩ ነዋል እንኳን ክርስቲያኖ እንኩበሉ በሉ በጊዜ እንኳን በሉ ና አዎ መቼስ ስለ ፍርድ በመንገድ አይደለም ክርስትናችሁን እንድትመኙት የማደርገው አግሪጳ አይደለህም አንተ ፊሊክስ አይደለም በፍርድ አስፈራርቼ ውይ እንኳን ክርስቲያኖ እንድትል አይደለም ምፈልገው አንተን በፍርድ አስፈራርቼ ክርስትና እንድትወድ አይደለም ማረገው እኔም የምፈልገው መጽሐፍ ቅዱስ ክርስትናን እንድትወድ ለክርስቲያኖች በነገረው ነገር ነው እሱም ያንተ ነገር የተቆጠረው ከማን ጋር ነው ከክርስቶስ ጋር ፍርድ ፈርተ ሳይሆን ጌታን አፍቅረ ኩነኔ ፈርተ ሳይሆን የእሱ ጽድቅ ደንቆ የተቆጠረው ደንቆ ኢየሱስን እንድታፈቅር ይሄ ምኞቴ ነው እስካሁን ባጸናኝ አሁንም ጸናለው ሀይሉ የኢየሱስ ነው ለምን እሰጋለው ወለም ዘለም ብልም ጽዮንን ያለው ምንም አያዘጋኝ በጸጋው ድኛለው እስካሁን ባጸናኝ አሁንም ጸናለው ሀይሎ የኢየሱስ ነው ለምን የሚል መዝሙር አለው ፈለጋችሁ ስሙት ቆንጆ መዝሙር ነው የድሮ መዝሙር ያዝ እንግዲህ የሚለው መዝሙር ከመምጣቱ በፊት ማለት ከመምጣቱ በፊት በደናው ጊዜ የተዘመረ ነው ዲያ ሆያ ሆዬ ነው አሉ የባለቤት እናት አንድ የሆነ መዝሙር ስንትስትላ ሆያ ሆዬ ነው አሉ ይመስል አንዳንዱ መዝሙር እንደዛ ይወስል አለቀ ሆያ አ ከዛ እግዚአብሔር ምን አለን ቁጥር ላይ